ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ ማቀርብላችሁ በጣም ቀላል ምርጥ ሰላጣ ነው። ድንች ያለው፣ አቮካዶ ያለው፣ ማዮኔዝ ያለው፣ ዶሮ ያለው ነው። በጣም ምርጥና ትወዱታላችሁ። ምን እንዳለኝ አብረን ያለን አሰራሩን አብረን ያለን። እሺ እዚህ ጋር ያሉኝን ነገሮች እገልጻለሁ። እዚህ ጋር የተቀቀለ ድንች አለኝ። እዚህ ጋር ደግሞ ኩከምበር ወይም ኪያር አለኝ። እዚህ ጋር አቮካዶ አለኝ። እዚህ ጋር ማዮኔዝ አለኝ። እዚህ ጋር የተቀቀለ ዶሮ አለኝ። እዚህ ጋር ደግሞ ፔፐር ከለር ያለው ትልቁ ቃሪያ አለኝ። እዚህ ጋር ግሪን ኦኒየን አለኝ። እዚህ ጋር ደግሞ ጨውና ጥቁር ቅመም አለኝ። ወደ ስራው እንሄዳለን። እሺ ንጹህ ሳህን ታዘጋጃላችሁ። ከዛ በኋላ ይሄው ድንቼን እዛ ውስጥ አደርጋለሁ። ከዛ ምን አደርጋለሁ? ይኸውላችሁ አቮካዶችን እንጨምራለን። የተቀቀለ ወይም የተጠበሰ ዶሮ እንጨምራለን። ግሪን ኦኒየናችንን እንጨምራለን። ኩከምበር ኪያር እንጨምራለን። ከዛ ፔፐር ትልልቁ ቃሪያ እንጨምራለን። ጥቁር ቅመም፣ ጨው እንጨምራለን። ከዛ ምን እንጨምራለን? ማዮኔዛችንን እንጨምራለን። ከዛ ምን እናደርጋለን? እንደባለቀዋለን፣ ሚክስ እናደርጋለን። ቀጣዩን አብረን እናያለን ማለት ነው። እሺ እዚህ ጋር ዶሮ በድንችና አቮካዶ ያለው ሰላጣ በጣም ምርጥና አሪፍ ማዮኔዝ ያለው ምርጥ አድርጌ ሰርቻለሁ። እናንተ ስሩና ተመገቡ፣ ሞክሩት። ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ለደጋፊዎች ሰላም ሰግናችሁ አላልፍም። ምርጥ ቪዲዮ ነው። ስሩና ተመገቡ። በሌላ ቪዲዮ እስከምንገናኝ ለዛሬ የነበረ ቻው።